ያሉብን.com ኦንላይን ኢሞ ኦንላይን ስንጠቀም ሰው ኦንላይን መሆናችንን እንዳያውቅ ማድረግ ተቻለ። ኢሞ እኛ በመንጠቀም ሰዓት ሌሎችን ሰዎች ኦንላይን መሆናቸውና አለ መሆናቸውን እያየን እኛን ደግሞ እንዳያዩን ማድረግ ይቻላል። ከዛም ባለፈ ደግሞ የኛም ፕሮፋይል ፒክቸር ማንንም ሰው እንዳያየው ማድረግ እንችላለን። ከፈለን ደግሞ እኛ ለምንፈልገው ሰው ብቻ እንዲታይ ማድረግ እንችላለን ማለት ነው። በቀላሉ ወደ ሶስተኛው ደረጃ እኛ ኢሞ እየተጠቀምን ቻት በመናደርግ ሰዓት ኦንላይን አንድ ጽሑፍ እየጻፈን ይያለ ለኛ መልእክቱን ሳንልክላቸው የሚያዩት ሰዎች አሉ። ያንንም እንዴት አድርጋችሁ እንዳይታይባችሁ ማድረግ እንደምትችሉ አሳያችኋለሁ። ስልክ ቁጥራችሁንም ኢሞ ላይ እንዴት አድርጋችሁ እንደምትደብቁ አሳያችኋለሁ። እነዚህ አራቱ ነገሮች እንዴት አድርጋችሁ እንደምታደርጉ አሳያችኋለሁ። ከመጀመሪያ እስከ መጨረሻ ድረስ ተከታተሉኝ። ወደ ፕሮግራማችን ከመሄዳችን በፊት ለቻናሌ አዲስ ለሆናችሁ ሰዎች ማሚ አፕ የኔ የዩቲዩብ ቻናል ነው። ቻናሌን ሰብስክራይብ አድርጉት። ሁልጊዜ የምለቀው ቃሚ አስተማሪ የሆኑ ቪዲዮዎች ይደርሳችኋል። አሁን የምናደርገው ምንም አይነት አፕሊኬሽን ሳንጠቀም ቀጥታ ወደ ኢሞ እንሄዳለን። ኢሞ ላይ ብቻ ሄደን አንዳንድ ነገሮችን አስተካክለን በቀላሉ ኦንላይን ሆነን ሌሎች ሰዎች እንዳያዩን ከዛም ደግሞ እኛ ኢሞ በመንጠቀም ሰዓት ስልክ ቁጥራችንን እንዳይዩብን ቻትን ጻጻፈን በጣም ብዙ ነገሮችን እናስተካክልበት ምንድነው። ከዚህ ከታች ላይ ነርና 3 ነጥብጣብ አለች። እቺን 3 ነጥብጣቧን አንድ ጊዜ እንጫናታለን። ከዛ እዚህ ጋር ሴቲንግ የሚላለ እዚህ ጋር ማለት ነው። ሴቲንግ የሚለውን አንድ ጊዜ እንጫነዋለን። ከዛ አስር ላይ ፕራይቬሲ ኢሜል አለ፣ እሱን አንድ ጊዜ እንጫነዋለን። እንደምትመለከቱት በዚህ አይነት መንገድ ይመጣልናል። አሁን ከመጀመሪያው ላይ ላስት ሲን የሚላለ ላስት ሲን ማለት እኛ ኦንላይን መሆናችንና አለ መሆናችን ሰዎች እንዳያዩብን ማድረግ የምንችልበት ነው። እዚህ ጋር አሁን ላስት ሲን የሚለውን ስንጫነው ሶስት አይነት ምርጫዎች ይመጣልናል። ኤቭሪዋን ማለት ሁሉም ሰው ይየኝ ነው። ሁሉም ሰው ኦንላይን መሆናችን አለ መሆናችን ማየት ይችላል ማለት ነው። ስለዚህ ኤቭሪዋን የሚለውን ከመረጣችሁ ሁሉም ሰው ኦንላይን መሆናችሁን በቀላሉ ማየት ይችላል። ማይ ኮንታክት የሚል ደግሞ እዚህ ጋር አለ። ይሄ ማይ ኮንታክት ማለት የእናንተን ስልክ ቁጥር የያዙ ሰዎች ብቻ እናንተን እንዲያዩት የእናንተን ፕሮፋይል እንዲያዩት መፍቀድ ማለት ነው። ስለዚህ ማይ ኮንታክት የሚለውን ከተጫናችሁ የእናንተን ስልክ ቁጥር የያዙ ሰዎች ብቻ የእናንተን ኦንላይን መሆናችሁንና አለ መሆናችሁን ማወቅ ይችላሉ ማለት ነው። እዚህ ጋር እናንተ ናችሁ የምትመርጡት። ኖበዲ የሚለውን ከመረጣችሁ ደግሞ ማንም ሰው ቢሆን ኦንላይን መሆናችሁን ማወቅ አይችልም ማለት ነው፣ ስልካችሁን የሚያዘውም ያልያዘውም። ስለዚህ ኖበዲ ታደርጉታላችሁ ኦንላይን እንዳትታዩ። ይህን ካረጋችሁ በኋላ እዚህ ጋር ባክ መባያን አንድ ዜ ትጫናላችሁ። ከዛ አቫተር የሚላለ እዚህ ጋር ይህ አቫተር ማለት ፕሮፋይል ፒክቸራችሁ ማለት ነው። ፕሮፋይል ፒክቸራችሁን ኤቭሪዋን የሚለው ላይ ካደረጋችሁት ከመጀመሪያው ላይ ማንም ሰው ማየት ይችላል ማለት ነው። ማይ ኮንታክት የሚለው ላይ ካደረጋችሁት ስልክ ቁጥራችሁን ብቻ የያዙ ሰዎች የእናንተን ፕሮፋይል ፒክቸር ማየት ይችላሉ። ኖበዲ የሚለው ላይ ካደረጋችሁት ደግሞ ማንም ሰው የእናንተን ፕሮፋይል ፒክቸር ማየት አይችልም ማለት ነው። እና አንድ ዜ ወደ ኋላ እንመልሳለን ማለት ነው። እዚህ ጋር ደግሞ እንመጣና እንግዲህ እናንተ የምትፈልጉትን ማንኛውንም ነገር እንደዚህ ያደረጋችሁ ማስተካከል ትችላላችሁ። ሰዎች እንግዲህ ወደ እናንተ እንዲደውሉ ነው። እዚህ ጋር መደወል እንዲደውሉ ከፈለጋችሁ ማንም ሰው ወደ እናንተ እንዲደውል ኤቭሪዋን የሚለው መምረጥ ትችላላችሁ። ካልፈለጋችሁ ደግሞ ማይ ኮንታክት የእናንተን ስልክ ቁጥር የያዙት ሰዎች ብቻ ይደውሉላችኋል ማለት ነው። ሌላው መደወል አይችልም፣ ይህንን ማይ ኮንታክት ካደረጋችሁ ማለት ነው። አሁን ማሳያችሁ እዚች ጋር የመጨረሻዋ ደግሞ እኛ ለአንድ ሰው ጽሁፍ እየጻፍ መልእክቱን ከመላካችን በፊት ሰዎች እያነበቡት እየጻፍ ነው እያለ በኦንላይን ዘው ላይ ይነበባል ማለት ነው። ስለዚህ ያ እንዳይነበብ የምናደርግበት መንገድ እዚህ ጋር አለ ማለት ነው። ሪል ታይም ቻት የሚል ማለት ነው። ይህን ሪል ታይም ቻት የሚለውን እንደዚህ አድርጋችሁ ካበራችሁት ማንም ሰው እናንተ ጋር ስትጻጻፉ ኦንላይን ሆናችሁ በቀላሉ መልእክቱን ከመላካችሁ በፊት ሊያየው ይችላል ማለት ነው። ይህንን ካጠፋችሁት ማንም ሰው ማየት አይችልም። ስለዚህ እናንተ ከፈለጋችሁ ይህ ከበራ ማየት ይችላሉ፣ ይህን ኦፍ ካደረጋችሁት ማየት አይችሉም ማለት ነው። እንግዲህ የዛሬው ፕሮግራማችን ይህንን ይመስላል። ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው።
በቀጣይ ቪዲዮ እስከምንገናኝ ጊዜ መልካም ቆይታ።